ጊዜው 1930 ነው። በፈረንሳይዋ ፓሪስ ከተማ ሁጎ የተባለ ወላጅ አልባ ህፃን በባቡሩ ጣቢያው ግድግዳዎች ውስጥ ኑሮውን አድርጓል። በትልቁ ሰዓቶች መካከለ ያሉትን ክፍተቶች በመጠቀም ኢንስፔክተር ጉስታቭን ጨምሮ በተቋሙ ውስጥ የሚሰሩትን ሰዎች ባይኑ ይከታተላል። ኢንስፔክተር ጉስታቭ በደረሰበት አደጋ እግሮቹን እንደፈለገ ማዘዝ አይችልም። በዚህም አነፍናፊ ውሾቹን በመጠቀም ዘራፊ ህፃናቶችን ተከታትሎ ወደ ህፃናት ማሳደጊያ ይልካቸው ነበር። በዚህም ስራውም ጎበዝ በመሆኑ ከሰዎች ተወዳጅነትን አትርፏል። ሌሎች በተቋም ውስጥ ስራቸውን ከሚሰሩት ሰዎች መካከል ላቢስ የተባለ የመጻፍት መደብር ባለቤት፣ ሊሴት የተባለች አበባ ሻጭና በክርስትና ልጁ ኢዛቤል አንዳንድ የሚጎበኘው አሻንጉሊት ሰሪ የሆነው ጆርጅስ ይገኙበታል። በአንድ ቀን ማለዳ ሁጎ ወደ ጆርጅስ ሱቅ ሲገባ ባለቤቱ እንቅልፍ ሸለብ እንዳደረገው ያስተውላል። ይህንንም አጋጣሚ በመጠቀም ከሱቁ ውስጥ በሳት የሚሰራ ይጥለ መስረቅ ይሞክራል። ነገር ግን ሰውየው እንቅልፍ እንደያዘው ያስመሰለ እንጂ የእውነት ተኝቶ ባለመሆኑ የሁጎን እጅ አፈፍ አድርጎ ይዘዋል። በተደጋጋሚ ከሱቁ ለሚጠፉ ንብረቶችም ዘራፊውን በስተመጨረሻ እጁ ያስገባው ጆርጅስ የሁጎን ኪስ በርብሮ ባዶ ያስቀረዋል። ኪሱ ውስጥ ካገኛቸው ሌሎች እቃዎች ግን የጆርጅስን ቀልብ የሳበው የሁጎ ማስታወሻ ደብተር ነበረ። ደብተሩንም ከፍቶ ሲመለከተው የተለያዩ አውቶሜትድ ስዕሎችን ይመለከታል። ባየው ነገር የተደናገጠ የሚመስለው ጆርጅስም ደብተሩን ከየት እንዳመጣ ይጠይቀዋል። ሁጎ ግን ስዕሎቹን ራሱ መሳሉና ሰርቆት እንዳልሆነ ይነግረዋል። የልጁን ንግግር ማመን የከበደውም ጆርጅስም ሁጎን ሌባ ብሎ ከሱቁ ያባረዋል። ያለ ማስታወሻ ደብተሩ ክፍሉን መልቀቅ ያልፈለገው ሁጎም ከባለቤቱ ጋር ግብግብ ውስጥ ይገባል። በመሃል ሌባ የሚለውን ድምፅ ከሩቅ የሰማው ጉስታቭ ከውሻው ጋር በመሆን ሁጎን ማሳደድ ይጀምራሉ። በባቡር ጣቢያውም ትንሽ ከተሯሯጡ በኋላ የጉስታቭ እግር መደገፊያ ሳያስበው ከባቡሩ ጋር በመያያዙ ለሁጎ ጣሪያ ላይ በመውጣት እንዲያመልጥ የሚያስፈልገውን ጊዜ ይሰጠዋል። ከዚህም በኋላ ሁጎ የጣቢያውን ሰዓት ለማስተካከልና ሰዎችን ለመከታተል ወደ ግድግዳው ቤቱ ይመለሳል። ምሽት ላይም ጆርጅ ወደ ቤቱ ለመሄድ ሱቁን ሲዘጋ ሁጎ እንደገና ወደ እሱ በመምጣት ማስታወሻ ደብተሩን እንዲመልስለት ይጠይቀዋል። አሁንም ደብተሩን ለመመለስ ፈቃደኛ ያልሆነው ጆርጅ ግን ከዚህ በኋላ እየተከተለ ካስቸገረው ማስታወሻ ደብተሩን እንደሚያቃጥልበት አስጠንቅቆ ይነግረዋል። ነገር ግን ሁጎ ተደብቆ ጆርጅ ቤቱ እስኪደርስ ይከታተለዋል። ከቦታው ላይም ደርሶ ውስጥ ከመግባቱ በፊት በሩ በመዘጋቱ ራሱን ከግቢው ውጪ ሆኖ ያገኘዋል። ከመመለሱ በፊት ግን በመስኮት በኩል ኢዛቤልን ስለተመለከታት እንድትከፍትለት ይጠይቃታል። ኢዛቤልም ወርዳ የተፈጠረውን ነገር ትሰማለች። ለወትሮም የተደበቁ ነገሮችን መፍታት ደስ የሚያሰኛት ኢዛቤል የማስታወሻ ደብተሩ እንዲመለስለት እንደምታግዘው ቃል ትገባለታለች። አሁን ኢዛቤልን አምኖ ከመጠበቅ የተሻለ አማራጭ የሌለው ሁጎም በሐሳቧ በመስማማት ወደ ቤቱ ይመለሳል። ቤት እንደገባም ከአውቶሜትድ ቅርጾች ውስጥ አንዷን እያየ ማልቀስ ይጀምራል። በትውስታ ወደ ኋላ በመመለስም ሰዓት ሰሪ የነበረውን አባቱን ያስታውሳል። ሚስቱ በጊዜ በሞት የተለየችው ሚስተር ካብሬትም ከልጁ ጋር በመሆን በሚሰራበት መስሪያ ቤት ሰገነት ላይ ተጥሎ ያገኘውን አውቶሜትድ ቅርጽ ለመጠገን ጠንክሮ እየሰራ ነበረ። ነገር ግን ቁልፉን ለመክፈት የሚያስፈልገውን የልብ ቅርጽ ያለውን ቁልፍ ማግኘት ባለመቻላቸው እንዲሰራ ማድረግ አልቻለም። በዚህም ውጣ ውረድ ላይ ሆኖ ህይወቱን እየገፋ በአንድ ቀን ምሽትም ሚስተር ካብሬት በእሳት አደጋ ህይወቱ በማለፉ ህፃኑ ሁጎ ከሰካራሙ አጎቱ ጋር ለመኖር ይገደዳል። ሁጎ ከአባቱ ቤት ለመውረስ የቻለው ብቸኛ ንብረት የማትሰራውን የአውቶሜትድ ማሽንና እድገቷን የሚከታተሉበትም የማስታወሻ ደብተሩን ብቻ ነበረ። በመጠጥ ሱስ ውስጥም የተለከፈውም ክላውድ ሁጎን ወደ ትምህርት ቤት ከመላክ ይልቅ የጣቢያው ሰዓቶችን እንዲጠብቅና እንዲያስተካክል ያደርገው ነበረ። ከትንሽ ጊዜ በኋላ ግን ክላውድ ቢሰወርም ሁጎ ሰዓቱን ማስተካከሉንና በአጎቱ ቤት ውስጥ መኖሩን ቀጥሏል። ጉስታቭ የማይኖርበትንም ሰዓት በመጠቀም
ከጣቢያው ሱቆች የምግብ ፍርፋሪዎችን በመስረቅ ህይወቱን ይመራል። በማግስቱ ሁጎ በድጋሚ ጆርጅን ለማየት ይሄዳል። ነገር ግን ጆርጅ የተረፉትን የተቃጠሉ ወረቀቶች በማሳየት ማስታወሻ ደብተሩን እንዳቃጠለበት ይነግረዋል። ይህንንም ሲያይ ሁጎ በእንባ ተሞልቶ እያለቀሰ ወደ ቤቱ ሲመለስ ከኢዛቤል ጋር መንገድ ላይ ይጋጫል። እሷም በግል ልታናገረው የምትፈልገው ነገር እንዳለ በመንገር ወደ መጽሐፍት መደብሩ እየጎተተች ተወስደዋለች። ላቢስንም ሰላም ብለው ወደ ውስጥ ከገቡ በኋላ እውነትም ጆርጅስ እንደሚለው የማስታወሻ ደብተሩን እንዳላቃጠለበትና እያታለለው እንደነበረ ተነግረዋለች። ከዚህም በኋላ የማስታወሻ ደብተሩ እስኪገኝ በጽናት ለመፈለግ ይስማማሉ። ሁጎ እንደገና ወደ ጆርጅ ተመልሶ ደብተሩን እንዲሰጠው ይማጸነው ጀመረ። ነገር ግን ባሁኑ ጆርጅ ለሁጎ የሆነ ፈተና ይሰጠዋል። ፈተናውም በሰዓት የምትሰራውን አይጥ እንዲጠግናት ነበረ። አይጧንም በፈጣን ሰዓት ጠግኖ ካሳየውም ከሱ ጋር እንዲሰራ እንደሚፈቅድለትና የማስታወሻ ደብተሩንም እንደሚመልስለት ይነግረዋል። ሁጎም የታዘዘውን በአግባቡ በመፈጸም ከሱቁ የሰረቃቸውን ዕቃዎች ለማካካስ እንደ ረዳት ሆኖ መስራት ይጀምራል። ጆርጅ የሰዓት ሥራ ፈጠራዎች፣ የአሻንጉሊት ሥራዎችንና የተወሰኑ አስማታዊ ጨዋታዎችን ጨምሮ ያስተምረዋል። ይህም ከጆርጅ የሚያገኘው ትምህርት አባቱ የጀመረውን አውቶሜትር ቅርጽ እንዲያጠናቅቅ ይረዳዋል። ነገር ግን አሁንም ቅርጹ እንዲሰራ ለማድረግ የጠፋው የልብ ቅርጽ ቁልፍ መገኘት አለበት። ሁጎ በትርፍ ጊዜው ጉስታቭ ልጆቹን አሳዶ ሲይዝ መመልከቱንና ከኢዛቤል ጋር መገናኘቱን ቀጥሏል። ኢዛቤል ከቤት እንድትወጣ ስለማይፈቀድላት ፊልም አይታ እንደማታውቅ ስትነግረውም ሁጎ እሱ ተደብቆ የሚገባበትን የጓሮ በር በመጠቀም ወደ ቲያትር ቤት ይዟት ይገባል። ልጆቹ በሚያዩት ፊልም እየተዝናኑ ነበረ። ቻርሊ ቻፕሊን በሚያደርገው ትዕይንት ስቧቸዋል። ነገር ግን ፊልሙን ሳይጨርሱ በመያዛቸው ከቲያትር ቤቱ ይባረራሉ። ወደ ጣቢያውም እየተመለሱ ወደ ጨረቃ ጉዞ ስለተባለ ፊልም ይተርክላታል። ሰዎቹ እንዴት ጨረቃ ላይ እንደወጡ ጨምሮ ሌሎች ያያቸውን ፊልሞች ለኢዛቤል ይነግራታል። በጣቢያው ግድግዳዎች መካከልም እንደሚኖር ነግሯት ወደ ውስጥ እየገቡም እንዳለ ጉስታቭ ሳይታሰብ ሁጎን ለመፈተሽ ያስቆማቸዋል። ኢዛቤልም ሁጎ ከክፍለ ሀገር የመጣ ያጎቷ ልጅ እንደሆነ ለጉስታቭ ትነግሯለች። ውሻው ግን የሁጎን ጠረን እያነፈነፈ ሊያስይዘው ቢሞክርም ኢዛቤል የድመታቸው ሽታ ሸቶት ሊሆን እንደሚችል በመንገር እንዲሄዱ ትጠይቀዋለች። ጉስታቭም እንዲሄዱ ከፈቀደላቸው በኋላ በመንገድ ላይ ግድግዳ ውስጥ ያለውን የሁጎን ቤት እንዲያሳያት ትጠይቀዋለች። እሱ ግን ፈቃደኛ ሳይሆን እዛው በግርግሩ መሃል ይለያያሉ። ከቤት ብዙ ወጥታ የማታውቀው ኢዛቤልም በሰው ግርግር ተደናብራ መሬት ላይ ትዘረራለች። በወደቀችበት ቦታም በሰዎች እግር ከመረገጧ በፊት ሁጎ ደርሶ ያድናታል። ጎትቶ ሲያወጣትም እንዳጋጣሚ አንገቷ ላይ ያረገችው ሀብል እሱ ሲፈልገው የነበረውን አይነት የልብ ቅርጽ ቁልፍ ጋር ተመሳሳይ መሆኑን ያስተውላል። በዚህም ኢዛቤልን ወደ ሚስጥራዊ ቤቱ ይዟት ለመሄድ ይወስናል። በቁልፉም አማካኝነት አውቶሜቱን መስራት እንዲጀምር ያደርጉታል። እንደ ድል ሆኖ ግን ቁልፉ ቢከፍተውም አውቶሜቱ ጥቂት ትርጉም የሌላቸውን ጽሑፎች ብቻ በመጻፍ ስራውን ያቆማል። ሁጎም ይህን ነገር ማስተካከል የሚችል የነበረውም አባቱ ያስቀመጠለት መልእክት ላይ ሊሆን እንደሚችል በማሰብ ማልቀስ ይጀምራል። ብዙም ሳይቆይ ግን አውቶሜቱ በድጋሚ መንቀሳቀስ ይጀምራል። ስራውን አጠናቆም እንደጨረሰ ወረቀቱ ላይ የሚያሳየው ምስል በጆርጅ ሚሊስ የተፈረመ ወደ ጨረቃ ጉዞ ከሚለው ፊልም ላይ የተወሰደ ትዕይንት የሚያሳየውን ስዕል እንደሆነ ያስተውላሉ። ኢዛቤል በምስሉ ላይ ያለው የክርስትና አባቷ ሙሉ ስም እንደሆነ ተነግሯለች። ወዲያው ልጆቹ ተያይዘው ወደ ኢዛቤል ቤት በመሄድ የጆርጅስ ባለቤት የሆነችውን ጄንን ስለ ነገሩ የምታውቀው ነገር እንዳለ ይጠይቋታል። በሰማችው ነገር በጣም የተበሳጨችውም ጄን ይህ ያለፈ ታሪክ እንደሆነና እነሱ ልጆች በመሆናቸው ይህን ታሪክ መፈለግ እንዲያቆሙ ትነግራቸዋለች። እየተነጋገሩም እያለ ጆርጅ በመመለሱ ጄን ልጆቹን ወደ ክፍሏ ወስዳ ትደብቃቸዋለች። ሁጎም በክፍሉ ውስጥ ማስታወሻውን መፈለግ ሲጀምር ቁምሳጥኑ ላይ የተቀመጠ ሌላ ትንሽ ሳጥን እንዳለ ያያል።
ኢዛቤልም ሳጥኑን ለማውረድ ለመርዳት ቦምበር ላይ ቆማ ትንሹን ሳጥን ከተቀመጠበት አወረደችው። ነገር ግን የቆመችበት ወንበር በመሰበሩ ሳጥኑን ማብሮ ይወድቃል። ሳጥኑ ወድቆ ሲከፈትም ውስጡ የነበሩት ወደ ጨረቃ ጉዞ ከሚለው ፊልም ላይ የተወሰዱ ብዙ የሚያማምሩ ስዕሎች ብትንተናቸው ይወጣል። ጆርጅም ይህንን ድምጽ ሰምቶ ምን እየተፈጠረ እንዳለ ለማወቅ ወደ ክፍሉ ሲገባ ስራዎቹ መሬት ላይ ተበታትነው ያያል። ይህ ክስተትም አሁን ላይ ምንም የሌለው ሰው መሆኑን ስላስተዋወሰው ያበሳጨዋል። ሁጎንም በዚህ መልኩ ለሱ ያለውን እምነት ስላፈረሰ እንዳዘነበት ነግሮ ያባረዋል። ሁጎ ወደ ባቡር ጣቢያው ሲመለስም ባላሰበው መንገድ ብዙ መጻፎችን ይዞ ከሚጓዘው ላቢስ ጋር ይገናኛል። ሁጎም ከአባቱ ጋር ያነበው የነበረውን መጻፍ ላቢስ እጅ ላይ በማየቱ ፈገግ ይላል። ላቢስ መጻፉን እንደወደደው በማሰብ አንብበው ብሎ በስጦታ መልክ ያበረክትለታል። ይህ በእንዲህ እንዳለ ጉስታቭ ደስ የምትለውን ሴት ለማነጋገር እየሞከረ ነው። ነገር ግን በጦርነቱ ምክንያት ሊያራመደው ያልቻለው እግሩ ያሳፍረዋል። ጉዳቱን ከምንም የማትቆጥረው ሊሴትም የእሷም ወንድም በጦርነቱ ሕይወቱ እንዳለፈ ትነግረዋለች። አዘኔታዋንም ለማሳየት ለጉስታቭ ሁለት አበባዎችን ትሰጠዋለች። በማግስቱ ላቢስ የሚፈልጉትን መረጃ ለማግኘት ወደ ፊልም አካዳሚ ቤተ መጻሕፍት መሄድ እንዳለባቸው ለሁጎና ኢዛቤል ይነግራቸዋል። የህልም ፈጠራ የተሰኘ መጽሐፍ ላይም ጆርጅ ከ500 በላይ ፊልሞችን በመስራት ከመጀመሪያዎቹ ፊልም ሰሪዎች አንዱ እንደነበርና በሙያውም በጣም ስኬታማ እንደነበረ ይገልጻል። ነገር ግን ጆርጅ በታላቁ ጦርነት ምክንያት ሕይወቱ እንዳለፈ መጽሐፉ ይናገራል። የልጆቹ ንባብም መጽሐፉን በደረሰው ሬኒ በተባለ ሰው ይቋረጣል። ለደራሲውም ጆርጅ በሕይወት እንዳለ ሲነግሩት በጣም ይደሰታል። የራሱንም የግል ስብስብ ወደሚያስቀምጥበት ክፍል ወስዶ ሥራውን ያሳያቸዋል። በትውስታ ወደ ኋላ በመመለስም ከልጅነቱ ጀምሮ የጆርጅስን ሥራዎች ሲሰበስብ እንደነበረና በጣም የሚወደው በጣም የሚያደንቀውና የሚወደው የጥበብ ሰው እንደሆነ ይነግራቸዋል። ጆርጅ ለምን ፊልም መስራት እንዳቆመ ማንም የሚያውቀው ነገር የለም አላቸው። ነገር ግን ከሥራዎቹ መካከል ሬኒ ከመጥፋት የተረፈውን ብቸኛ ፊልም እንዳስቀመጠ ይነግራቸዋል። ከዚህም በኋላ ኢዛቤልና ሁጎ ሰዓቱን እያስተካከሉ አንድ ሐሳብ ይመጣላቸዋል። ሁጎ ሁሉም ሰው ዓላማ አለው ብሎ ያስባል። ለዚህም ምናልባት ጆርጅ እያዘነ ያለው ዓላማውን እያጣ ስለመጣ መሆኑን ይነግራታል። እሱንም ማስተካከል የእነሱ ኃላፊነት እንደሆነ ይደመድማል። በሁጎ ንግግር የተማረከችው ኢዛቤል ከመሄዷ በፊት ጉንጩን ስማው ትሄዳለች። በማግስቱ ሁጎ የልብ ቅርጽ ያለውን ቁልፍ የባቡሩ ሐዲድ ላይ ያገኘዋል። ቁልፉን ለማንሳትም ወደ ታች ሲወርድ ባቡሩ በተመሳሳይ ሰዓት ወደ እሱ እየመጣ መሆኑን አላስተዋለም ነበረ። የስቴሽኑ ተቆጣጣሪዎችም በሰዓቱ ማቆም ባለመቻላቸው ባቡሩ ሐዲዱን ስቶ ከግድግዳዎቹ ጋር ይላተማል። ይህም ሲሆን ሁጎ ከእንቅልፉ ባኖ ይነሳና ሁሉም ነገር ቅዠት እንደነበረ ይረዳል። ነገር ግን ጎንበስ ብሎ ሰውነቱን ሲያየው ሁጎ ልክ እንደ አውቶሜቱ መሆኑን ያያል። ነገር ግን ይህም ቢሆን ህልም ነበረ። በማግስቱ ማለዳም የሁጎ አጎት የሆነው ክላውድ አስክሬን ወንዝ ውስጥ ይገኛል። ከሞተ ረጅም ጊዜ መቆጠሩንም ሬሳው ያሳብቃል። የከተማው ፖሊሶችም ነገሩን ለጉስታቭ ያሳውቁታል። ጉስታቭም ይህን ሲሰማ በመገረም እስከ ዛሬ ሰዓቱን የሚጠብቅና የሚያስተካክለው ማን እንደነበረ ለማወቅ ፍለጋውን ይጀምራል። ምሽት ላይ ሁጎና ሬኒ የጆርጅን የመጨረሻ ፊልም ወደ ቤቱ ይዘውለት ይሄዳሉ። እነ ሬኒ ቤት ሲደርሱም ከተዋንያኑ አንዷ የሆነችውን ጄኒን ያገኟታል። ሬኒም ልክ እንዳያት ስላወቃት ለእሷ ያለውን ክብርና አድናቆት ይገልጽላታል። በአጋጣሚውን በመደነቅ ወደ ኋላ የተመለሰችው ጄንም ጆርጅ ሲተኛ ጠብቃ ፊልሙን ሳሎን ውስጥ እንዲያጫውቱት ትፈቅድላቸዋለች። ፊልሙ ወደ ጨረቃ ጉዞ የተሰኘው ፊልም ነበረ። በውስጡም ጥቂት የማይባሉ የከለር ትዕይንቶችም አሉት። ጄን እያንዳንዱ ፍሬም በእጃቸው ስለው በመቀባት እንደሰሩት ትነግራቸዋለች። በድንገት ግን
በፕሮጀክተሩ ድምጽ ከንቅልፉ የነቃው ጆርጅ ወደ ሳሎኑ ይገባል። ጄንም ያለፈውን መርሳቱ ደስተኛ ለመሆንን ብቻ እንዳመጣለትና ምናልባትም አሁን ያለፈውን ጊዜ ለማስታወስ ሰዓቱ እንደደረሰ ተጠቁመዋለች። በዚህም ጊዜ በስተመጨረሻ ታሪኩን እንዲያካፍላቸው ያነሳሳዋል። ወጣት በነበረበት ጊዜ ጆርጅ አስማተኛ ነበረ። ረዳቱም ጄን ነበረች። ዝናቸውም ከፍ በማለቱ የራሳቸውን ቲያትር ቤት እስከመክፈት ደርሰው ነበረ። ከቲያትር ቤቱም በተጨማሪ የራሱን የሆኑ አዳዲስ ነገሮችን የሚፈጥርበት የራሱ የሆነ ክፍል ነበረው። አውቶሜቶንም የሰራው በዛ ጊዜ ነበረ። የሉሚየር ወንድሞች ለመጀመሪያ ጊዜ ፊልም ሲሰሩ ጆርጅ በእነሱ ተማርኮ እንደነበረ ነገራቸው። እናም ከአውቶሜቱ በተራረፈ ቃዎች የራሱን ካሜራ ለመስራት ወሰነ። ኃላፊነቱንም ወስደው ቲያትር ቤቱን ከሸጡት በኋላ የራሳቸውን የፊልም ስቱዲዮ በመክፈት ህልማቸውን እውን አድርገዋል። ከብዙ የስኬት ዓመታት በኋላ ግን የተከሰተው ጦርነት ሁሉን ነገር እንዳልነበር አድርጎ ጠራርጎ ይስድባቸዋል። በዚህም እጃቸው ባዶ ሆኖ ይከስራሉ። አንድ ምሽት ላይም በመራራ ተስፋ መቁረጥ ውስጥ ሆኖ ጆርጅ ሁሉንም የፊልም ስብስቦቹንና ልብሶቹን አቃጠላቸው። ፊልሞቹ ሙሉ በሙሉ የተሸጡት የጫማ ተረከዝ ለሚያመርቱ ኩባንያዎች ሲሆን የተረፈውም ትንሽዬ ገንዘብ አሁን የሚሰራበትን ያሻንጉሊቱን ሱቅ ለመክፈት አውሎታል። ከስራዎቹ መሃልም ማጥፋት ያልቻለው ነገር ቢኖር አውቶሜቱን ብቻ ነበረ። ነገር ግን እሱም ቢሆን ለሙዚየም ቅርስነት ሰጥቶት እንደነበረና ከሁጎ አባት ጋር ተቃጥሎ እንደወደመ ነበረ። በስተመጨረሻም ደስተኛ የሆኑ ፍጻሜዎች ፊልም ላይ ብቻ እንዳሉ ይነግራቸዋል። ሁጎም ይህን ሲሰማ ያለው ነገር ስህተት መሆኑን ለማረጋገጥ አውቶሜቱን ለማምጣት ወደ ቤቱ ይሄዳል። ቤት ከመድረሱ በፊት ግን መንገድ ላይ ጉስታፍ ስለ አጎቱ ሞት ሲናገር ይሰማል። እንዳለመታደልም ሆኖ የሱቁ ጠባቂ ውሾች ሁጎ ላይ ያነፈነፉ ጀመረ። ጉስታፍም የሚፈልጉት ልጅ ሁጎ መሆኑን ያውቃል። በዚህ ምክንያት ሁጎ ተይዞ ጉስታፍ ቢሮ ውስጥ ይታሰራል። ኢንስፔክተሩ ሁጎን ወደ ሕፃናት ማሳደጊያ ለመላክ ወደ ድርጅቱ ስልክ ይደውላል። ይህንንም አጋጣሚ በመጠቀም የተቆለፉ በሮች መክፈት ብርቁ ያልሆነው ሁጎ ክፍሉን ከፍቶ ያመልጣል። በችኮላው ምክንያት በሩን መዝጋቱን የረሳው ሁጎም ወደ ጣቢያው ግድግዳዎች መሸሹን ይቀጥላል። ጉስታፍም ከኋላው መከተል ይጀምራል። ወደ ግድግዳ ውስጥም ከገቡ በኋላ ከኤልዛቤል ጋር ያየውን ፊልም ለመተግበር ይወስናል። በህንፃው በኩል አድርጎ ግዙፉ ሰዓት ላይ በመንጠልጠል ይደበቃል። ጉስታፍም በቦታው ላይ ደርሶ ሲመለከት ማንንም ባለማግኘቱ እንደተሸወደ በማሰብ ከቤቱ ይወጣል። ሁጎም ማንም እየተከታተለው እንደሆነ ካረጋገጠ በኋላ ከሰዓቱ በመውረድ ወደ ክፍሉ ይገባል። በፍጥነትም አውቶሜቱን በመያዝ ከአካባቢው ለመራቅ ይሞክራል። ብዙም ሳይርቅ ግን ጉስታፍ እንደገና መንገድ ላይ ያገኘዋል። በግብግቡ መሃል አውቶሜቱ ከሁጎ እጅ አምልጦ ባቡሩ ሀዲድ ላይ ይወድቃል። ሁጎ አውቶሜቱን ለማንሳት ወደ ሀዲዱ ዘሎ ይገባል። ሊቆም የማይችለው ባቡርም ወደ እሱ እየፈጠነ እየመጣ ነው። ሁጎ ከመገጨቱ በፊት ግን ጉስታፍ ከመንገዱ ጎትቶ ያወጣዋል። ኢንስፔክተሩ አሁንም የሁጎን ልመና አልሰማምና ወደ ሕፃናት ማሳደጊያ ለመውሰድ ቆርጦ ይነሳል። ነገር ግን ጆርጅ በመሃል መጥቶ ሁጎ የኔ ነው ሲል እቅዱን ያበላሸዋል። ከጥቂት ሳምንታትም በኋላ ሬኒ በፊልም አካዳሚው ፕሮዲውሰር የተባለውን የጆርጅን ሕይወትና ሥራዎቹን ለማክበር ያለ መደግስ ይዘጋጃል። በግል ስብስቦች ማከማቻዎችና ካምፖች ውስጥ በተደረገ ፍለጋዎችም ያረጁና የበሰበሱ ሥራዎቹንም ማግኘት ይችላሉ። እናም አሁን ከ80 በላይ የሚሆኑ መታየት የሚችሉ የጆርጅ ሥራዎችን ይዘዋል። ድግሱም ከተጠናቀቀ በኋላ ጉስታፍ ከሊሴት ጋር እንደሆነና በሁጎ የተሰራለትን ከድሮ የተሻለ የእግር መደገፊያ እንዳደረገ ይታያል። ሁጎም ታዳሚዎቹን የተለያዩ የካርድ ጨዋታዎችን በማሳየት ያዝናናቸዋል። በፊልሙ መጨረሻ ላይም ኢዛቤል የሕይወት ዓላማዋ ጸሐፊ መሆን እንደሆነ ትረዳለች። እናም የሁጎን የሕይወት ታሪክ ሀብላ ለመጻፍ ጉዞዋን ትጀምራለች። በዚህም ፊልሙ ፍጻሜውን ያገኛል።